በጣም ተመልሶ ወደ የነበረበት ከሄደ በኋላ የመጣ ጉዳይ አለ። አዲስ አበባ የነበረው ባህር ዳር የነበረው ሙያሽነሁ ሞቷል። እንግዲህ ምርታ መረተ በኋላ ነው ሁሉም አቅማዳ ይዞ የሚሮጠው ሊቆጥር። አሁን ሙያሽነሁ ሁሉም አቅማዳ ይዞ መውቷል ቆጥሮ ሊሄድ። ያለ ስራ ደግሞ አይገኝም። አሁን ምንድን ብለው ነው መከፋፈል የያዙን? ጎንደር አልተዋጋም መቼ መጥቶ አማራ ነው እንጂ አማራ ምን ጀግርነት አለው? ጎንደር ነው እንጂ ይሄ ቀን በኋላ የመጣ ይሄ ጁንታ ነው ይህን ማራባት የያዘው። እንደገና ደግሞ ጎንደር ላይ የሄዱና ሙስሊሙማ ጀግና ተባለ። እናንተ ሙስሊሙ እንደዚህ አድርጎ ሀይህ መጣና ጎንደር እናንተ ሙስሊሞቹን አይወዷችሁ እንደዚህ አድርጎ መያውን ሊቀሟችሁ ይህን ነገር መንግስት ቢያጠራው የተሻለ አሉ። ያልሰሩትም ሙያ በተለይ በተለይ የፖለቲካ ኃላፊዎች ትናንት ዞን ላይ የነበሩ ትናንት ወረዳ ላይ የነበሩ እንደገና ሚዲያማቸውን እንኳ ተመልሰው ህዝቡን ይቅርታ ቢጠይቁ ይሻላል። ልቅ አሁን የሌለውን ነገር እያመጡ የፖለቲካ አካል እንጃ ሰው እየበላ የሚኖር ይህን ሰው መብራታቸውን ቢተው ስራ ሰርተው እንጀራ ቢበሉ ይሻላል። እንዴ ነ አሁን ማጋጨት የተያዙን ሙስሊምና ክርስቲያን እኮ ሁሉም ኢትዮጵያዊ ነው። ኢትዮጵያዊ ደግሞ ሙስሊምነት ክርስቲያን ሌላ ብዙ የተለያየም ሃይማኖት አለ። ተሻሽሎ መቀመጥ ነው ያለበት። ሃይማኖት የግል ነው፣ አገር ግን የጋራ ነው። ብልጽግናን እኮ የሚቃወም እነ አብን እነ ኢዜማ አብን እኮ ነው መጀመሪያ ለአገር ሲዋጋ የነበረው። ቀድሞ ብልጽግና ነው የተመረጠው። ብልጽግና ይወጣ ብሎ ገለል አላለም። ኢዜማ ነኝ የሚያለ ማንን የሚያለ ለአገሩ ሁሉም ደሙን ሲያፈስ አጥንቱ ሲከሰክስ ነው የኖረው። ክርስቲያኑ የክርስቲያኑና የእኛ ሀገራችን ሙስሊም ነው እንደ ሰዶማ። ግን የክርስቲያኑና የሙስሊሙ ደም ነው አንድ ላይ አብሮ የተቀላቀለው፣ አብሮም የተቀበሩ አሉ። ምንድን ነው ልዩነታችን? እነዚህ የሚከፋፍሉ ሰዎች የግል ጥቅማቸውን የሚያዳብሩ የግል እንጀራ የሚፈልጉ ናቸው እንጂ እኛ ጎንደርና ወሎ የሚለያይበት ነገር የለም። ሊለያዩ ነው የፈለጉ ነገሮች አሉ። አሁን እንደ እኔ የምሰማው ምንድን ነው መሳፍንትና ደምን ሊያራጋው የሚባል አለ። እኛ ግራና የእሱና የመሳፍንት ፎቶ አንድ ላይ አውጥተው አካውንት ከፍተው የውጭ ሀገር እርዳታ እየተረዱባቸው ነው የሚል ነገር አለ። ማን ያን አንደኛው ደግሞ ስሙን ጠራልኝ አለ። ጎንደር አለ የኔ ፎቶ ጋር አንድ ላይ አድርገው ለቆ ደግሞ አይደለም እኛ መቼም አለ አንድ እንደማን ነው። አዎ እሱ ነው መሰለኝ። እሱ የእኔ ፎቶ ጋር አድርገው አካውንት ከፍተዋል የሚባል ነገር አለ። እኔ አላየም። ሰዎቹ ምንኝ ነው እኔና እነሱ ሊያጋጩ የሚፈለጉ እንዲሆኑ ሰውም እንደሆኑም አላውቅም። በአይኔ እስካላየሁ ድረስ ግን እምለው ነገር የለኝም። በስሙ አካውንት የለም። አሁን የባንክ የሚሰበሰብበት የኔ የለኝም። አዎ እኔ አካውንት ሰብስብ የግል አካውንት አለኝ። አዎ የግል አካውንት አለኝ። እንደ ህዝብ ግን እንዲህ ነው ብዬ ያልኩት የለኝም። እንደዚህ እያደረጉም ሊያጣሉንም እንደው መቼም ወደፊት እናየዋል ብለናል። ሀየው መካከል ደግሞ ፋኖን ደግሞ የሚሉን ነገር አለ። ፋኖ ለአገሩ ለተዋደቀ አገሩ ላስከበረ ምንድን ነው የሚሉት? እኒህ ፋኖዎችማ ወደ በኋላ መፈንቅለ መንግስት ያመጣሉ። እንደገና ባንዲራ የኮንኮብ ያለው ባንዲራ እና ልምንጥ ባንዲራ አለ። ይሄ ኮከብ ያለው ባንዲራ ምንድን ነው አሉ የሚባል ነገር አለ። አላሉም እነሱ። እንግዲህ ጎንደር ያሉትን ፋኖ አያውቅም። እኛ ምስራቅ ፋኖ እኔ ጋ ናቸው አላሉም። የራሳቸው ልምጥ ባንዲራ አላቸው። የእኛም ኮከብ ያለው ባንዲራ አለን። ግን አብረን እየተሰበሰብን እየተወያየን ነው። ይህን ነገር ቅሬታ ገብቶ ባለሽርጡና ፋኖ ባለሽርጡም እንዲህ ሰርቷል። ፋኖ ነው እንጂ አገሩን ነጣ ያወጣው። ፋኖ ምን አድርጓል? ባለ ሽሩጡ ነው እንጂ ነጣ ያወጣው። ይሄ ምንድን ነው? እስከ ዛሬ የሌለ በሽታ አሁን ይህንን ያመጡብን በሽታ ነው።
مشريم كريستانبل تنس أجرهن أسكبر جعرا من الله جعرا هنانسا مرتبه من الله مرتبه هنانسا طور من الله طور هنانسا تتواجع كجنتا يا جنيها ونبرت يا راسهنم يملا وجوجوا كذا وعراهم قديمين دالله عندني أم قبل وين عندني عند سدوا من بعد عندي هلت بلو ياو የዋህ ተፈቀደላቸው ሰዎች መሳሪያ በቁጥር ነበር በወረዳችን ውስጥ የሚገኙት በነዛው እየታገለ በነዛው እየታገለ ማርኮ ያመጣው መሳሪያ ይሁን የመሳሪያ አሁን የተማረከ ነው ሐማል ላይ ነው ሀጁንታ ላይ ነው የመሳሪያ የማን ነው መነሻው የኢትዮጵያ ነው ቱርክ አምርታ ለኢትዮጵያ ረዳች መሆኑ ይታወቃል ወይም ደግሞ የኢትዮጵያ መንግስት በንብረቱ ገዝቶ ያመጣው ሊሆን ይችላል አሁን ቀደም እንዳልኩህ ገና መጀመሪያ ላይ ቆቆዶ ጦርነቱ ሲመጣ የወልዲያ መኪና ፍቱ ወሬ ሻዙሮ ወልዲያ ሲገቡ ወሬ እንሄድ ወዲህ ሲነው ቀጥታ ይሄድ ያ መኪና ጥላ መጣ ብሎ ፍቱ ወዲህ አልዞረ ደሴ ይገመጣ ሀይቅ ደረሰ ሲብን ደግሞ ወዴ ወደ አዲስ አበባ ነው ዞረ እነዛ ሰዎች አሁን መጥተው ይሄ መሳሪያው ይታገኘው የሚባል ነገር አለ የመሳሪያ ፈቃድ ያለው ወይ የሚባል ነገር አለ ህብረተሰባችን አሁን ያዘው መሳሪያ ይዞ መንቀሳቀሻ አጥቷል በአሁኑ ሰዓት የዋቂዎች ቃል ከፍ የኛ ጎልዳ ፈመላስ ዝቅ እንደምን ማንንም ያውቀዋል በቀጣፉ መላስ ያ ጧጧፉ መሳራችን አሁን በየአሁን አሁን መገንጠል አለ አሁን መሳራ ተይዟል አሁን ደብደብ ተፈልከን ከየት አመጣችሁት እየተባለ ይሄ በጣም አቸግሮና አንዱ ማን ነው ይሄን እኔ ሀል ያስኩት ምን ያረግልኛል ብሎ ወይም ነጋሪው ማየው ማከለ አለ ወዴት እንወሰር ነው ይሄን መሳራ የሚነጋሪው ለማንም አይሰወር በተዘዋሪ ለነሱ ጉልበት እየሰጠን ነው አልተፈቀደ ይለህም አንተ ሰናይፎር አንተ ቢሬን አልተፈቀደ አንተ ይሄን ጥቁር ብራማን ፈቅዶልህ የሚባል ነገር ከየት የመጣ አዋጅ ነው ወዴት ያወጀው ነው አዋጅ ያማራ ክልል እንደገና በወይ ቀልብሶተው ንይሶ ይልቆን መስጠይቀን ይሄ በጣም እያቸገረን ነው ያለው አዋጅ አውጆ ይሄ ይጠቅማል ለህዝቡ ይሄ ይጎዳዋል ብሎ አውጆ መመሪያስ ካመጣ ድረስ አሁን መመሪያ የወረዳ ስራ ማይ ተሰርቶ ገና የወረዳው አመራር መች ተቋቁሞ የዞኑ አመራር መች ተቋቁሞ መች ግሩን ተክሎ ወደ ስራ መች ገብቶ አዎ ስለዚህ እኛ በኋላ አይጠቅምም እንደኛ ቅድ ቢሆን እንደኛ ቅድ ቢሆን ካሁን በኋላ ሌላ ምን ጠይቃል ያለ ነው ከመንግስት ግሬን ሰናይ ፈራጅ የለም ይሄ በእኛ እጅ ጧት ልምድ ያለን ነው ነገም ምን ዋጋበት ነው ትላንትም የተዋጋንበት ነው ገና ኮኛ ጦራችንን አደራይተን ድሮ የለለ ሰራ ህዝባችንን አሰልጠነን ለመጣው ነገር እንድንጋፈጥ ገና ዲሽቃን ጠይቃል ገና ወጣቶችን መርጠን አሰልጠነን ለዲሽቃን ሆኖ እነዛና አሁን ተበቀበላችን ወይም በወረዳችን ዲሽቃ ተቀምጦ የዲሽቃ ባለሙያተኛ ተቀምጠው ዲሽቃውን በጃችን ተቀምጦ እንመጣውን ጥላትን ከላከላል የሚል እቅድ ያቀደና አሁን ህዝቡ ወደ ስልጣና ያገባ ነው ስለዚህ ገና እሱ ምን ጠይቀው ገና ይጠይቁኛል ብሎ ክልካሌ ነው ምንድነው አሁን ይሄንን ወይነ ብሎን ኩሽ የሚለን እና ይሄንን ኩሽታ ያቆሙልን የሚል ይሄ የህዝቡ ሙራን መቀነሰም